ሰላም ጤና ይስጥልን ተመልካቾቼ በያላችሁበት ሰላምን ተመኘው እንደሁል ጊዜም አዲሶች እንኳን ደህና መጣችሁ። ዛሬ ደግሞ በመጥበሻ አምባሻ በቤቴ እንዴት እንደምጋግር ነው። በቀላል መንገድ በቶሎ የሚደርስ አምባሻ እንጋግራለን። ሙሉ ስራውን በጽሞና እንድትከታተሉኝ ጋበዝኩኝ። ስራውን ስጀምር እዚህ ጋር 1 ካፕ ከግማሽ 1 ኩባያ ከግማሽ ውሃ አለኝ። በማሽን ነው ማቦካው። እዛ 1 ፓኬት ደረቅ እርሾ ካረኩኝ በኋላ ስኳር 1 የሻይ ማንኪያ የሚሆን በእጄን ያደረኩት 3 ኩባያ ዱቄት የዳቦ ዱቄቱን የተጠቀምኩት ፕሌን ፍላወር ዘይት 1 የሾርባ ማንኪያ እንዲሁም ትንሽ ጨው ጨምርና ይሄንን አወካዋለሁ ለ3 ደቂቃ የሚሆን። በፊት ምን አይነት ማሽን ነው የምታቦኪበት ብላችሁ የጠየቃችሁ ልጆች አላችሁ። ሽንኩርት የምንከትፍበት ማንኛውም አይነት ምግብ ፕሮሰስ የምናደርግበት ማሽን ይሆናል። ያው ስራም ስለሚያቀል ጊዜም ስለሚቆጥብ ነው እኔ በዚህ የምጠቀመው። እንዲሁም ደግሞ በእጃችሁ በደንብ ሽት አድርጋችሁ ማብካት ትችላላችሁ። ከ8 እስከ 10 ደቂቃ የሚሆን ብታሹት ቆንጆ ይሰጠናል። ግን ደግሞ በፉድ ፕሮሰስ ካልሞከራችሁት በ3 ደቂቃ ውስጥ ይሄንን የመሰለ ዶ እናገኛለን። ትንሽ ዘይት አደርግና ሊጡን እገለብጠዋለሁ። ይሄንን ለ1 ደቂቃ የሚሆን በእጅ አሸዋለሁ። ሼፕ አስይዘውና ትንሽ ዘይት አድርጌ ሸፍኜ ለ30 ለ40 ደቂቃ እንጠብቀዋለን። በአሁን ሰዓት ሙቀት ስለሆነ ከ30 ደቂቃ በላይ አይወስድም። ወዲያው ነው ቶሎ የሚቦካው። ያው እንግዲህ 35 ደቂቃ ጠብቄው እንደዚህ ኩፍ ብሎ መጥቷል። እዚህ ጋር ላስቲክ ቆርጬ ያዘጋጀሁት አለ። ትንሽ ዘይት አደርጋለሁ እንዳይዝብኝ። የመጀመሪያውን ንፋስ አስወጣዋለሁ ጋዞን። እንዲመልሰን ስናሸው በጣም ቆንጆ ነው የሚሆነው። ሁለተኛው ሲመጣ ያዘጋጀሁት ላስቲክ ላይ አደርገዋለሁ። የመጥበሻ አምባሻ በጣም ብዙ ዩቲዩበሮች ሰርተውታል። በዚህ አጋጣሚ ስፔሻሊ ሜሊ ስፓይሲ፣ ወይኒ ኪችን እንዲሁም ማሬን ማሩ ብቻ ብዙ ዩቲዩበሮች ሰርተውታል። ያው ክሬዲት ያው መስጠት ግድ ነው አይደል? ለዛ ቀድመው የሰሩ ልጆች አሉ። በጣም በቆንጆ ሁኔታ ነው የሰሩት እነሱም። ዛሬ ደግሞ በኔ ቤት ምን እንደሚመስል ነው የምናየው። ከጠፈጠፍኩት በኋላ ለ5 ደቂቃ ነው ከድኜ ያስቀመጥኩት ትንሽ ላላ እንዲልልኝ። ከዛ አሁን እንሸልመዋለን። ትንሽ ዘይት አድርጌያለሁ ከጎን። ስንሸልመው ሊጡን እንዳይያዝብን ይረዳናል። ዘይቱን ስናረግ በምትፈልጉት አይነት ቅርጽ መሸለም ይቻላል። እንግዲህ ዛሬ እኔ በዚህ መልክ እሸልመዋለሁ። በዚህ አጋጣሚ ለመጀመሪያ ጊዜ እኔ ቻናል ላይ የተገኛችሁ ካላችሁ እንኳን ደህና መጣችሁ። ለማታውቁኝ ዘቢብ እባላለሁ። ስራዬን አይታችሁ ከወደዳችሁት ሰብስክራይብ በማድረግ ቤተሰብ እንድትሆኑ ስል በአክብሮት እጋብዛለሁ። እንዲሁም በላይክ ብታበረታቱኝ ሌሎች ሰዎች ጋርም እንዲደርስ ይረዳኛልና ላይክ በማድረግ ድጋፋችሁን አሳዩኝ። አመሰግናለሁ። እዚህ በፊት በኦቨን የሰራሁት አምባሻ አለ። በዮጉርት በወተት ተቦክቶ የተጋገረ በጣም የሚጣፍጥ አምባሻ ነው። ያላያችሁት ልጆች ካላችሁ ደግሞ ገብታችሁ እንድታዩት ግብዣዬ ነው። እንዲሁም ሊንኩን ከዚህኛው ቪዲዮ
ሜሴጅ መስጫ ስራ አስቀምጥላችኋለሁ። እዚህ መልክ ሸልሜ ጨርሻለሁኝ። አሁን ዝቅተኛ መጠን ላይ አድርጌ ጋዙን ከፍቼዋለሁኝ። ትንሽ ዘይት አደርግና አስሰዋለሁኝ። ከዛ የሸለምኩትን አምባሻ ቀስ ብዬ አስቀምጠዋለሁኝ። እኔ ላስቲኩን ስቆርጠው አሳነስኩትና ወደ ውጪ ወጣ አለ፣ ግን ምንም ችግር የለውም። ጎንና ጎኑን ይዘን እንደዚህ ሸርተት ስናረጋው ይገባልናል። እንግዲህ ተለቅ አድርጌ ነው እኔ ጋገርኩት። ሁለቴም ሶስቴም አርጋችሁ መጋገር ትችላላችሁ። ያው እንግዲህ ሬዲ ሲሆንልን እንደዚህ ብስል ብሏል። ይታያችሁ እንደሆነ አላወቅኩም። ዳርዳሩ እንደመብሰል ብሏል። የዚህን ሰዓት ትልቅ ስለሆነ አምባሻው እንዳይቆረጥብኝ በእንጀራ በመንስብበት በሱ አደርገዋለሁ መጀመሪያ ላይ። ከዛ መጥበሻውን ወስጄ እላዩ ላይ እደፋዋለሁ። በጣም አያቃጥልም መጥበሻው፣ ያው እሳቱ ዝቅተኛ ስለሆነ። ከዛ መልሼ እገለብጠዋለሁ። ትልቅ ከሆነ ምናልባት እንደዚህ ለማድረግ ይጠበቅባችሁ ይሆናል። አነስ አርጋችሁ ከጋገራችሁት ደግሞ ማገለባበጥም አይጠበቅባችሁ። ያው እንግዲህ በጣም ቆንጆ ሆኖ የሚያምር ሆኖ በስሏል። ቀስ ብሎ ሲበስል በደንብ ነው የሚነፋው። ውስጡ ፍላፍ ይሆናል። ፍርፍር ያለ አምባሻ ይሰጠናል። በዚህ መልክ ጋግሬ በቂው ነው። አሁን ደግሞ ቆርሰን ውስጡ ምን እንደሚመስል እናያለን። እንግዲህ ትንሽ ቀዝቀዝ ብሎ በዚህ መልክ ውስጡ ፍርፍር ያለ የሚያምር የሚጣፍጥ አምባሻን የጋገርነው። ካልሞከራችሁት በዚህ መልክ ብትሞክሩት ትወዱታላችሁ። እስከዚህ ሰዓት ድረስ አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። ቪዲዮውን ከወደዳችሁት ላይክ በማድረግ ብታበረታቱኝ እጅግ በጣም ደስ ይለኛል። እንዲሁም ሼር በማድረግ ሌሎች ሰዎች ጋር እንዲደርስ ብታደርጉልኝ መልካም ምኞቴ ነው። አዲሶች ሰብስክራይብ ማድረግ አትርሱ። ያው እንደዚህ የሚያምር አምባሻን የጋገርነው። በሌላ በአዲስ ቪዲዮ እስከምንገናኝ ለዛሬ እዚህ ጋር በቃ። በያላችሁበት ዓለም ዳርቻ ሰላም ሁሉ ተመኘው። መልካም ቀን